Solomon እባላለሁ ሰዓሊ ነኝ የምኖረው ሲልቨር ስፕሪንግ አካባቢ ነው ሜሪላንድ እና አርት ሶል ስቱዲዮ የሚባል I'm the founder of Art Soul Studio አሁን ደግሞ ሌላ ጓደኛ አለኝ አብረን ነው የምንሰራው ደረጀ ይባላል እና እኔ ይመስላልና ስቱዲዮ አርቲስት ነኝ ማለት እችላለሁ ወደ ስዕል ዓለም የመጣሁት ከልጅነቴ ጀምሮ ነው አላውቀው በቃ ከማላውቅበት ሰዓት ጀምሮ እንግዲህ እስካሁን ድረስ ስዕል እንደምሰራ እንደምወድ ነው የማውቀው እና ግራጁዌት ያደረኩት 2001 ነው ከአዲስ አበባ ስኩል ኦፍ ፋይን አርት ኤንድ ዲዛይን የሚባለው አሁን አለ ከሚባለው የአዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት ነው የተግራጁዌት ያደረኩት የ2001 ተመራቂ ነኝ በፈረንጆች ከዛ እዚህ ሃዋርድ ሄጃለሁ እዚህም ትንሽ ሄጃለሁ doing my master እና እስካሁን ደግሞ በቃ በዛ ህይወት ውስጥ ነው ያለሁት ብዬ አስባለሁ። እንዴት ነው እዚህ አሜሪካን ሀገር ሰዓሊ መሆን በተለይ ከኢትዮጵያ የመጣ ሰዓሊ እንዴት ነው ያገኘው? በነገር ለሰዓሊ ዓለሙ ለሱ ናት አገር መለዋወጡ ምንም ማተር ያደርጋል ብዬ አላስብም። በሰዓሊ አይን ውስጥ ለክሬቲቪቲ ብዬ አላስብም እንደዛ ይሆናል ብዬ አላስብም ግን ፋይናንሻሊ አንዳንድ ነገሮች እና የቤተሰብ መናፈቅ ካደክበት ቦታ አንፃር ትዝታዎቹ ምናምን ትንሽ ይጎትቱሃል እንጂ በሄድክበት ሁሉ በተለይ ለሰዓሊ አሪፍ ነው የፈለክበት ብትሄድ የሆነ ደስ የሚል ነገር ታገኛለህ ኢንስፓየርድ የሚያደርግ እንደገና ደግሞ ስፔሻሊ if you hang out with artists creative people የበለጠ አካባቢውን እንድትወደው እንድታከብረው ያደርግሃል እና እግዚአብሔር ደግሞ ምድርን ሁሉ ሲፈጥራት ሁሉም የየራሱ ደስ የሚል ጸጋ ሰጥቷት ስለሆነ በሄድኩበት ቦታ ሁሉ እኔ ዓለም ሁሉ የኔ ናት ብዬ ነው የማስበው እንዲያውም like I have to tell you the story ልጅ እያለሁ እና ከውጪ ከአሜሪካ ምናምን እኛ ጋር ሲመጡ ዘመዶቻችን በቃ ደስ የሚል ጊዜ እናሳልፋለን አሜሪካ ደግሞ ትልቅ ነው ስሟ እና ለአባቴ ሁል ጊዜ ለምንድን ነው አንተ ማትሄደው ስለው አይ እኔ አልሄድም ይለኛል እና እኔ ደግሞ እነሱ ይመጣሉ አንተ አትሄድም ለምንድን ነው ማትሄደው ስለማይፈቅዱ ስለማይቻል ይለኛል እና በኋላ ሲገባኝ በቃ ለካ አሜሪካ ተከለክላለች እና ፍቃድ ያስፈልጋል እና I told my dad እቺ ምድር ላይ እቺ ምናት አንድ ፀሐይ አይደለች አልኩት እና even የሆነች ደብዳቤ ጽፌ ነበር የተወዳደርኩባት እና እቺ አንድ ፀሐይ ያለችበት ስለዚህ ግሬስ ከመራኝ ድረስ ሄዳለሁ አልኩት ማንንም አይከለክልም so that was my dream maybe 5-6 ክፍል ተማሪ ነኝ so luckily አሜሪካ ሆንኩ አሁን ያቺ ቪዛ የፈለኩበት ቦታ ትወስደኛለች አይደል ሰው የአፉ ፍሬ ነው ሰው የሚበላው I always think like that so እኔ ዛሬ ተነስቼ ፈረንሳይ መሄድ ካለብኝ ማንንም አይከለክለኝም እና ያ ነገር አሁን እዚህ አምጥቶኛል ግን ስትራግል የምታደርገው ለኔ ብቻ ሳይሆን ለማንም immigrant artist whatever የሚሄድበት ቦታ የላይፍ ሲቹዌሽን እና የአካባቢ ሁኔታ ስትራግል እንታደርግ ያደርግሃል ግን እኔ ደግሞ አልተሳካልኝም ማለት ሌላው ሰው አይሳካለትም ማለት አይደለም ስኬት ደግሞ ማለት እንደ ሰው ይለያያል እኔ ተሳክቶልኛል ብዬ አስባለሁ ሰዎች የፈለጉትን ሊሉ ይችላሉ እና ባሳለፍኩት ዘመን ሁሉ ምናልባት እስካሁን የቆየሁት ስለተሳካልኝ ነው ብዬ አስባለሁ ምክንያቱም ሰዎች ብዙ ምርጫና ፍላጎት ስላላቸው በሱ ቢዚ ይሆናሉ እኔ ደግሞ እነሱን ትቼ ለምወደው ጊዜ ሰጣለሁ ለምወደው ታይሜን ገንዘቤን ህይወቴን ሁሉ ስለምሰጥ ሌሎች ጋር ያለው ነገር ላይኖረኝ ይችላል ግን እኔ ጋር ያለውን ነገር አላጣሁትም በዛ ውስጥ ሁል ጊዜ ኤክስፐሪመንት ያደረኩ ራሴን እየፈለኩ እየቀባው እያሰመርኩ መወደውን እያደረኩ እየኖርኩ ነው እና አንዳንዴ ከጥያቄው ጋር አይገናኝም እንዴ ምን ያህል ጊዜ ሆነዋል አሁን አሜሪካን ሀገር የመጣሁት 2005 መጨረሻ አካባቢ ነው አሁን ወደ 15 ዓመት ሆነኝ አንተ ረጅም ነው በስማ 15 ዓመት በዛ ውስጥ እንዴት ነው ጥበብህ አድጓል በምን አይነት መንገድ እንዳደገ ምን ጉዞ ምን ይመስላል ጉዞ በቃ አሁንም so anymore impressionist በለኝ በቃ I paint the daily life የሆነውን ነገር ነው ለምሳሌ ወጥቼ ላንድስኬፕ ፔይንት አደርጋለሁ ቅድም እንደነገርኩ
you can take me English London or Paris ገብቷል ሻንዘሊዜ ላይ ብትልከኝ በሄድ እዛ መንገድ ላይ ቆሜ ፔንት ማድረግ ነው የምፈልገው so you can see some of my artwork in downtown DC Capitol Hill ማየት ትችላለህ Adams Morgan everywhere so I go there and live paint አደርጋለሁ like plein air like in the plein air painter landscape cityscape so you can take me anywhere I like nature I like open air እና ኢንስፓየርድ ያደረገኝ በኢትዮጵያ በፊት የአዲስ አበባ በተለይ ከአዲስ አበባ ነኝ እና የመርካቶም አካባቢ ነው ያደግኩት እና የቱርምሱ ሀስለን ባስ ሊሆነ ነገር አለ የአሮጌው ቤቶች በቤት ላይ ቤት በኤሌክትሪክ ፖልስ ኦልድ ሩፍ ምናምን ነገር ሾር ሻይነርስ ቤከርስ እዚህ ጋር ሰው ሞቶ እዚህ ጋር the same next to that ከሰው ከሞተው ሰው ቤት ጎን ደግሞ ሰው ሲያገባ ደስታ ታያለ ገብቷል እዚህ ጋር ሌላ ነገር እዛ ጋር ሌላ ነገር ቤተክርስቲያኑ እዚህ ጋር መስጊዱ እዚህ ጋር እና ይተምሱ ይሄ ቀለሙ ደስ ይላል በጣም ያምራል እና so that inspired me በጣም ነበር ፔንት ማድረግ so maybe a city እንትኑ ኢንፍሉዌንስ አድርጎኝ ይሆናል እና ከዛ በሄድኩበት ቦታ ሁሉ ስፔሻሊ I love the city scene በቃ the architecture የመሳሰሉት ነገሮች ይመስጡኛል እና አድጓል አላደገም to be honest በአሜሪካን ሀገር በተለይ ኖረን ቀድምም ነገር ያለው በጣም ከባድ ጊዜዎች አሳልፌያለሁ እና እኔ መቆየት ነው መፈልገው በዚህ ህይወት ውስጥ መቆየት ስለ መኖር በቃ በመኖር ውስጥ ለውጥ አለ በመስራት ውስጥ ነው ለውጥ የሚመጣው እና እሱን ሌላ ሰው መናገር ይችላል ስለኔ እንትን ግን እኔ ስለራሴ መቆየቴን ነው ስለማድረግ ስላለማድረግ ከሰው ጋር ለመወዳደር ራሱ በመንገድ ውስጥ ነው የሚመጣው መለወጥ የሚመጣው በመስራት ውስጥ ነውና so አንዳንዴ እንኳን ስዕል የምትሰራ ሳይሆን የምበላው ማጠበት ጊዜ ነበር እና so እዚህ ኢትዮጵያ ያለው እንደዛ ደረጃ ደርሼ አላውቅም ተርቤ አላውቅም ቢረበኝ እናቴ ቤት ሄዳለሁ ብቸገረኝ ከሰው ጠይቃለሁ እና እዚህ እንደዛ አይደረስኩበት ጊዜ አለ ግን እንዴት ወጣ ያልፋል and there are some great people around me እና አንዳንዴ እፈራለሁ ለመጠየቅ ግን አለፈ ዋናው በዚህ በመቆየት ውስጥ አሁን ለምሳሌ የውሃ ጠብታ ትንሿ ጠብታ አለት ተሰብራለች ይባላል እና if you see those great artists ብዙ struggle አድርጓል እና እኔ is nothing እና ዋናው ምንድነው አሁንስ ድረስ 15 ዓመት እዚህ ሀገር ስል መሳል cuz like ብዙ አርቲስቶች መተው እኔ ብቻ አይደለም ከመላው ዓለም ላይ አሜሪካን ሀገር ሲመጡ ብዙ ነገር ይጠብቃል እኔ እንደዛም ጠብቄ አይደለም የመጣሁት እሱን አይደለም ስኬት መመለው ይሄ ሙዚየም ውስጥ አሳይቱ ደስ ይላል ግን እሱ አይደለም የኔ ፍላጎት እኔ ፒካሶ አንደኛ ቫንጎግ አንደኛም ተብሎ አልነበረም ገብቷል በቃ ስራቸውን ሰርተው ነው ያለፉትና በቃ እሱ ነው ሳቲስፋይ የሚያደርገኝ ግን እዚህ ከመጣው በኋላ ለኔ 15 ዓመት ሙሉ በዚህ ህይወት ውስጥ መቆየቴ ራሱ ትልቅ ክፍያ ነው ግን ካሁን በኋላ አላቆምም በቃ እንትን ይሆናል ደሜ ውስጥ ነው ያለውና አሁን እግዚአብሔር እድሜ ጤና እንዲሰጠኝ እንድቆይ ነው እንጂ የሚፈልገው በዛ ውስጥ ደግሞ ምን እንደሚመጣ አይታወቅም የተሻለ ነገር የተሻለ ቀለም የተሻለ መስመር የተሻለ ሐሳብ ወይም ደግሞ አዲስ ነገር ይመጣል ብዬ አስባለሁ ስትቆይ ነው እና እስካሁን እንደዚህ ከቆየው ካሁን በኋላ ያለው ስሙዝ ነው